ሰላም ጤና ይስጥልን የአፓርት ቤተሰቦች እንደምን አላችሁ? ዛሬ ደግሞ ጎበዝ ተማሪዎች የሚሰሯቸውን ስህተቶች አንድ በአንድ እናያለን ማለት ነው። የመጀመሪያው ኦቨር ኮንፊደንስ ነው ማለት ነው። በጣም ከልክ በላይ በራሳቸው ይተማመናሉ። አብራችሁ ልታጠኑ ትችላላችሁ፣ አብራችሁ አሳይመንት ልትሰሩ ትችላላችሁ፣ ግን እነሱ ያሉት ካልሆነ ማንንም አይሰሙም ማለት ነው። ስለዚህ አድማጭ አይደሉም ማለት ነው። ሌሎቹን ዝቅ አድርጎ የማየት ራሳቸውን ደግሞ ከፍ አድርጎ የማየት ልምድ አላቸው ማለት ነው። ስለዚህ ይሄ ደግሞ ምንድነው በሰዎች ዘንድ ተወዳጅ እንደሆኑ ያደርጋቸዋል። ሰውም ጥሩ አመለካከት አይኖረውም ማለት ነው። ምክንያቱም ማንም ቢሆን ሀሳቡን ዝቅ እንዲያደርግበት የሚፈልግ ሰው የለም ማለት ነው። ስለዚህ ይሄኛው ባህሪያቸው በጣም ያስጠላል። ይህ የሁሉ ባህሪ ላይሆን ይችላል፣ የሁሉም ጎበዝ ተማሪዎች ተግባር ላይሆን ይችላል። ግን አንዳንዶች ጎበዝ ተማሪዎች ልክ እንደዚህ አይነት ነገር ይፈጽማሉ። ሁለተኛው ነገሮችን ለበኋላ ይተዋሉ። ትንሽ ቆይቼ እሰራዋለሁ፣ ጊዜው ሲደርስ እሰራዋለሁ የሚሉ ምክንያቶችን ብዙ ጊዜ ሲናገሩ ይሰማል። ምክንያቱም በራሳቸው ስለሚተማመኑ፣ በጣም ጎበዝ ነኝ ብለው ስለሚያስቡ፣ ምንም አያቅተኝም ብለው ስለሚያስቡ ቆይቼ እሰራዋለሁ፣ ቆይቼ አደርገዋለሁ ይላሉ። ለምሳሌ አሳይመንት፣ ግሩፕ አሳይመንትም ሊሆን ይችላል፣ ኢንዲቪዥዋልም አሳይመንት ሊሆን ይችላል። ሲሰጥ አሁን አልሰራውም፣ ጊዜው በማስገዳጅ ጊዜው ሲደርስ ሰርቼ አስረክባለሁ ይላሉ ማለት ነው። ስለዚህ ይሄ ደግሞ ምንድነው ታይም ማኔጅመንታቸው ላይ ትንሽ ችግር ይፈጥራል። ምክንያቱ ቶሎ ጨርሶ ተረጋግቶ ማስረከብ እያለ በኋላ በመፋጠን አንዳንድ ስህተቶችን ሊሰሩ ይችላሉ። ወይም በመጨረሻው ሰዓት ላይ ሲጨናነቁና አሳይመንቱን ሰርተው ለማስረከብ ሲጥሩ ይስተዋላሉ። ሌላው ሶስተኛው ብቻን ከመጠን በላይ መሄድ ነው። ያው ብዙ ጊዜ በራስ መተማመንም ስላላቸው ከሚባለው በላይ በራሳቸው ስለሚኮሩም ሌሎችንም ሀሳብ ስለማያዳምጡ ከሰዎች ይገለላሉ። ሰዎችም ያገሏቸዋል፣ ለራሳቸውም ይገለላሉ። ምክንያቱም ራሳቸውን ይኮፍሳሉ። በጣም ስማርት ነኝ፣ በጣም ጎበዝ ነኝ ብለው ስለሚያስቡ የማንም እርዳታ አያስፈልገኝም ስለሚሉ ብቻቸውን ነጥለው ለብቻቸው መሄድ ያዘወትራሉ ማለት ነው። ይሄ ደግሞ ምንድነው ከሶሻል ላይፍ ተገንጥለው ይኖራሉ። ይሄ አሪፍ ባህሪ አይደለም ማለት ነው። ሌላው ደግሞ አራተኛው ስህተት መስራት ያስፈራቸዋል። በጣም ጎበዝ ተማሪ ስለሆኑ፣ በጣም ሰቃይ ተማሪዎች ስለሆኑ አንድ ኤክስ እንኳን እንዲገባባቸው አይፈልጉም። ስለዚህ በጣም ሲሰሩ በጣም ተጠንቅቀው ነው፣ በጣም ይጠነቀቃሉ። ስህተት ለመስራት በጣም ይጨነቃሉ ማለት ነው። ወይም የሆነ ነገር ኤክስም ሲገባባቸው ሊሆን ይችላል፣ አሳይመንት ሲቀነስባቸውም ሊሆን ይችላል። በጣም ዲፕሬሽን ውስጥ ይገባሉ። ምክንያቱም የነሱ አትኩሮ መስቀልና መስቀል ብቻ ስለሆነ ማለት ነው። ስለዚህ በጣም በሚጨናነቁበት ጊዜ ራሳቸውንም ይወዳሉ ማለት ነው። ይሄኛው ባህሪያቸውም በጣም ትልቅ ስህተት ነው። አምስተኛው ክፍል ውስጥ ትኩረት አለመስጠት። ያው ይህ የሁሎቹም ጎበዝ ተማሪዎች ባህሪ አይደለም። ነገር ግን አንዳንዶቹ ጎበዝ ተማሪዎች የራሳቸውን ሃይ ሌቭል የሚሰቅሉ፣ በጣም ጎበዝ ነኝ፣ በጣም ስማርት ነኝ ብለው የሚያስቡ፣ የማንም እርዳታ አያስፈልገኝም ብለው የሚያስቡት ክላስ ላይ አይከታተሉም። ይልቁንስ የራሳቸውን ስራ ሲሰሩ ይስተዋላሉ። ክላስ ውስጥ የፈለጉትን የራሳቸውን ሊያነቡ ይችላሉ። ስልካቸውን በመጠቀም መምህር ላይ ትኩረት አይሰጡም ማለት ነው። ክላስ ላይ አይሳተፉም። ሁሉም ነገር ለኔ ቀላል ነው ብለው ስለሚያስቡ ማለት ነው። ስለዚህ እነዚህ አሁን ጥቅም የላቸውም። እነዚህ ሁሉ ጉዳት ያስከትላሉ ማለት ነው። ይህ ከላይ የጠቀስኳቸው እያንዳንዱ ነገሮች የሁሉም ጎበዝ ተማሪ ባህሪያት ወይም አይደሉም።
ግን አንዳንዶቹ እነዚህን ሲተገበሩ ይስተዋላሉ ማለት ነው። ስለዚህ እናንተም ጎበዝ ተማሪ ለወደፊትም ከሆናችሁ እንደነዚህ አይነት ስህተቶችን መስራት የለባችሁም። ለእናንተም አይጠቅምም፣ ለማንኛውም ሰው ጠቅም ያሉን ነገርም ሼር አድርጉ። ተረዳርቶ ማለፍ በጣም ወሳኝ ነገር ነው። አመሰግናለሁ ስለተከታተላችሁኝ እስከ መጨረሻው ድረስ። ላይክ፣ ሰብስክራይብ እንዲሁም ሼር ማድረግዎን እንዳትረሱ። የተሰማዎትን ስሜት ኮሜንት ላይ አስቀምጡልኝ። ይመቻችሁ።